ሰላም ጤና ይስጥልን የተከበራችሁ የኢትዮ ካር ሴለርስ ደንበኞቻችን እንዴት አላችሁ? መረጃ ፍጥነት እንዲደርሶ ዩቲዩብ ላይ ሰብስክራይብ በማድረግ የደዉል ምልክቷን ይጫኑ። እንዲሁም ቲክቶክ ላይ ፎሎ በተናን በመጫን መረጃ ፍጥነት እንዲደርሶ ማድረግ ይችላሉ። ዛሬ ዘንሎ የመጣነው ሊፋን 532018 ሞዴል ታርጋ 35000 ቤት ማኑዋል ቆንጆ ስታይል የሚገኝ ቀለም ያልደረበ ግጭት የሌለበት በጥንቃቄና በንጽህና የተያዘ ቆንጆ መኪና ነው። ዋጋውም በጣም አሪፍ ነው። መገናኛ አካባቢ ይቀርባል። 1,500,000 በፍተሻ ይደረደራል። ስክሪኑ ላይ ስልካችንን አስቀምጠንሎታል። ጧት በጧት በስራ ሰዓት በስራ ቀን ይደውሉልን። ሄደን ቀርበን ተደራድረን አስፈትሸን ይዘን የምንመለሰው ቆንጆ ስታይል የሚገኝ መኪና ነው። ላይክ፣ ኮሜንት፣ ሼር እንዲሁም ሰብስክራይብ እንዳይለዩ ያለን ቤት ወይም መኪናዎትን እንድንሸጥሎት ከፈለጉ ደውለው ወይም በቴሌግራም ያናግሩን። ታሪስ ኮምፓክት 2005 ሞዴል 2 ቁጥር ኤ95000 ከተላላፊ የለጠፈ አውቶማቲክ በጥንቃቄና በንጽህና የተያዘ ቀለም ያልደረበ ግጭት የሌለበት አስቸኳይ ሽያጭ ነው። እንዳያመልጦ። ዋጋው 1 ሚሊዮን ነው። በፍተሻ ይደራደራል። ስክሪኑ ላይ ስልካችንን አስቀምጠንሎታል። ጧት በጧት በስራ ሰዓት በስራ ቀን ይደውሉልን። ሄደን ቀርበን አስፈትሸን ተደራድረን ይዘን የምንመለሰው ቆንጆ መኪና ነው። መኪናው የሚታየው ጃክሮስ አካባቢ ነው። ላይክ፣ ኮሜንት፣ ሼር እንዲሁም ሰብስክራይብ እንዳይለዩ። ቶዮታ አይሪስ ኮምፓክት 2005 ሞዴል አንድሮይድ ስክሪን ያለው አውቶማቲክ ቆንጆ በንጽህናና በጥንቃቄ የተያዘ ቀለም ያልደረበ ግጭት የሌለበት 2 ቁጥር B85000 ታርጋ ነው። በጣም የሚወዱት ይዞታ ላይ ነው የሚገኘው። መኪናው የሚታየው ገርጂ ወይ ቦሌ ነው። ዋጋ 1,100,000 ብር ተብሏል። በፍተሻ ይደራደራል። ስልካችንን እስኪሙ ላይ አስቀምጠንሎታል። ጧት በጧት በስራ ሰዓት በስራ ቀን ይደውሉልን። ሄደን ቀርበን አስፈትሸን ተደራድረን ተስማምተን ይዘነው የምንመለሰው ቆንጆ ስታይል የሚገኝ መኪና ነው። ላይክ፣ ኮሜንት፣ ሼር እንዲሁም ሰብስክራይብ እንዳይለዩ ያለን ቤት ወይም መኪናዎትን እንድንሸጥሎት ከፈለጉ ደውለው ወይም በቴሌግራም ያናግሩን። ይፋን 532018 ሞዴል ታርጋ 35000 ቤት ማኑዋል ቆንጆ ስታይል የሚገኝ ቀለም ያልደረበ ግጭት የሌለበት በጥንቃቄና በንጽህና የተያዘ ቆንጆ መኪና ነው። ዋጋውም በጣም አሪፍ ነው። መገናኛ አካባቢ ይቀርባል። 1,500,000 በፍተሻ ይደራደራል። ስክሪኑ ላይ ስልካችንን አስቀምጠንሎታል። ጧት በጧት በስራ ሰዓት በስራ ቀን ይደውሉልን። ሄደን ቀርበን ተደራድረን አስፈትሸን ይዘን የምንመለሰው ቆንጆ ስታይል የሚገኝ መኪና ነው። ላይክ፣ ኮሜንት፣ ሼር እንዲሁም ሰብስክራይብ እንዳይለዩ ያለን ቤት ወይም መኪናዎትን እንድንሸጥሎት ከፈለጉ ደውለው ወይም በቴሌግራም ያናግሩን። ታሪስ ኮምፓክት 2005 ሞዴል 2 ቁጥር ኤ95000 ከተላላፊ የለጠፈ አውቶማቲክ በጥንቃቄና በንጽህና የተያዘ ቀለም ያልደረበ ግጭት የሌለበት አስቸኳይ ሽያጭ ነው። እንዳያመልጦ። ዋጋው 1 ሚሊዮን ነው። በፍተሻ ይደራደራል። ስክሪኑ ላይ ስልካችንን አስቀምጠንሎታል። ጧት በጧት በስራ ሰዓት በስራ ቀን ይደውሉልን። ሄደን ቀርበን አስፈትሸን ተደራድረን ይዘነው የምንመለሰው ቆንጆ መኪና ነው። መኪናው የሚታየው ጃክሮስ አካባቢ ነው። ላይክ፣ ኮሜንት፣ ሼር እንዲሁም ሰብስክራይብ እንዳይለዩ። ቶዮታ አይሪስ ኮምፓክት 2005 ሞዴል አንድሮይድ ስክሪን ያለው አውቶማቲክ ቆንጆ በንጽህናና በጥንቃቄ የተያዘ ቀለም ያልደረበ ግጭት የሌለበት 2 ቁጥር B85000 ታርጋ ነው። በጣም የሚወዱት ይዞታ ላይ ነው የሚገኘው። መኪናው የሚታየው ገርጂ ወይ ቦሌ ነው። ዋጋ 1,100,000 ብር ተብሏል። በፍተሻ ይደራደራል። ስልካችንን እስኪሙ ላይ አስቀምጠንሎታል። ጧት በጧት በስራ ሰዓት በስራ ቀን ይደውሉልን። ሄደን ቀርበን አስፈትሸን ተደራድረን ተስማምተን ይዘነው የምንመለሰው ቆንጆ ስታይል የሚገኝ መኪና ነው። ላይክ፣ ኮሜንት፣ ሼር እንዲሁም ሰብስክራይብ እንዳይለዩ ያለን ቤት ወይም መኪናዎትን እንድንሸጥሎት ከፈለጉ
ደውለው ወይም በቴሌግራም ያናግሩን። እናመሰግናለን። ባባይ ቻው።